በሰሜኑ የሀገሪቱ ክፍል ለሁለት ዓመታት የዘለቀው ጦርነት በሰላም ስምምነት መቋጨቱን ተከትሎ መንግስትና ሌሎች ዓለም አቀፍ የረድኤት ድርጅቶች ጉዳት ለደረሰባቸው ዜጎች የሰብአዊ እርዳታን እያደረሱ ይገኛል። በትግራይ ክልል ሽረ እንዳስላሴ ከተማም የሰላም ስምምነቱን ተከትሎ መንግስት የአንበሳውን ድርሻ በመውሰድ በቅድሚያ ሰብአዊ ድጋፍ ሲያደርስ የቆየ ሲሆን አሁን ላይ እንደ ወርልድ ቪዥንና የዓለም ምግብ ፕሮግራም WFP ያሉ ዓለም አቀፍ ግብረሰናይ ድርጅቶች ለነዋሪዎች ሰብአዊ ድጋፍ በማድረግ ላይ ናቸው። ህዝቡ ከፍተኛ ችግር ደርሶበት ነበር። ዛሬ ተደረገው ለአንድ ሰው 15 ኪሎ በመስጠት ግን በጣም ከነበሩት እርዳታ አሰጣጦችን የዛሬ በጣም የተሻለ ነው። በጣም ጥሩ ነው። ለሚቀጥለው እንደዚህ ቢሆን በጣም እኔ እመርጣለሁ። ምክንያቱም ካም በፊት ማለት ብዙ ችግር አልፎ ብዙ መከራ አልፏል። አሁን ዛሬ በተጠራነው መሰረት ማለት ነው በጣም ጠግበናል። አይናችን ጠግቦ ህዝባችን አመስግኖ በጣም እግዚአብሔር ይስጥልን። ነዋሪዎች እየተደረገ ያለው ሰብአዊ ድጋፍ ከጊዜ ወደ ጊዜ ከፍተኛ መሻሻል ያለው ቢሆንም አሁንም ከአቅርቦት ጋር ተያይዞ እጥረቶች መግጠማቸውንና እርዳታ ያልደረሳቸው ዜጎች መኖራቸውን አንስተዋል። ከመጀመሪያ የበለጠ ዘህነት ስለሰጡን እናመሰግናለን። አሁን ትንሽ ተጨማሪ የምፈልገው እኔ በቤት ይቀሩና በቤት ያልተሰጡ ይሄን አንዳንዶች እኮ ያልደረሳቸው ሰው አሉ። የነሱም ተጣርቶ እንዲሰጡልን ምኞቴ ነው። ድጋፉ በጣም ቆንጆ ነው። ከ5 ኪሎ ነበር 15 ኪሎ እየወሰደ ነው። ግን ከሞላ ጎደል ነው የቀረሰው አለ እንደሱ ግማሽ የሚሆን እኔ ወስጄ ተደስቼ ሲያገር ጎኔ ያለ ደግሞ አልወሰደም። እንዴት ብሎ ቀረብኝ ይያለ ሪሲል ይሰማኛል። አንድ ጊዜ ዛሬ ተሰጥቶ 15 ኪሎ ለአንድ ሰው 3 ወር 4 ወር ጠብቆ የሚያገኛት ከሆነ በጣም አስጊ ወይ አደገኛ ስለሆነ ይሄን ሁሉ ታይቶ በእርዳታ ሰጪዎችና በመንግስታችን ይሄን ጥረት ተደርጎ እርዳታው በየወሩ ቢሰጥበት የተሻለ ነው ያምናሉ። ያደጋ ስጋት ስራ አመራር ኮሚሽን የሽረ እንዳስላሴ ቅርንጫፍ እንደሚለው 274000 ተረጂ ዜጎችን በመመዝገብ ለረድኤት ድርጅቶቹ ሪፖርት ያደረኩ ቢሆንም ለ140900 ዜጎች ብቻ እርዳታው በመምጣቱ የአቅርቦት እጥረት ገጥሟል ይላል። ያው ጥረቱ ካለው ዳታ አንፃር የሚባል ኢንፎርሜሽን አለ በነWFP ኦሬዲ በነሱ አቅርቦት ሙሉ አቅርቦት ባለማድረጋቸው ነው እጥረቱ። ያሁን ወርዳታውም ከግዚያዊ አስተባባሪ ከዞን ከሰሜን መራብ ዞንና ከኮማንድ ፖስት ጋር ትብብር ባደረግነው ከWFPም ኮቻም ኮሁሉም እንጆች የሚመለከታቸው አንጆች ከብዙ ንግግር በኋላ ነው የተገኘው። ስለዚህ እጥረቱ እነሱ አቅርቦት ብዙ ሊያቀርቡ አልቻሉም ነው እነሱ ምክንያት ነው። የከተማዋ ጊዜያዊ አስተዳደር ለተነሱ ቅሬታዎች በሰጠው ምላሽ መንግስት በቅድሚያ የህይወት አድን ስራዎችን ትኩረት ሰጥቶ መስራቱን ጠቅሷል። በመቀጠልም ዓለም አቀፍ ግብረሰናይ ድርጅቶች ዘግይተው ወደ ድጋፍ በመግባታቸው ጥረት ማጋጠሙንና ለነዚህ ድርጅቶች በቅድሚያ የተሰጠው የተረጂዎች ቁጥር አሁን በተለያዩ አካባቢዎች ተፈናቅለው የቆዩ ዜጎች መመለሳቸውን ተከትሎ ቁጥሩ በማሻቀቡ ክፍተት መፈጠሩን ይገልጻል። አሁን የመጣው ኮታ ባለፈው ከ6 ወር በፊት የተጠና ዳሰሳ ነው። ዛን ሰዓት ደግሞ በጦርነት ምክንያት ብዙ ህብረተሰብ ሸሽቶ ነበር። በጦርነት ምክንያት ማለት ነው። በዛው ልክ በሰላም ስምምነት መሰረት ወደ ቀዩ የተመለሰ ህብረተሰብ አለ። እነዛ ሰዎች በዛው ስላልተካተቱ ቅሬታ አላቸው። በጣም ብዙ ህብረተሰብ መረዳት የሚፈልጉ እና በዛው ልክ የተቀነሰ ነው ያለው። እነዛም ጥያቄ ያቀርቡ ነው። እኛው ለWFP እና ለመንግስት አካላት ሁኔታው አሰባስበን ዳታው ሪፖርት ለማድረግ ዝግጅት ላይ ነን እኛ ማለት ነው እና ቅሬታ እንዳለ ይታወቃል። በቀጣይም የዓለም አቀፉ የስደተኞች ድርጅትና የዓለም ምግብ ፕሮግራም WFP ወደ ህብረተሰብ ወርደው ቆጠራ እንዲያደርጉና በተረጂዎች ቁጥር ልክ የሰብአዊ እርዳታ እንዲደርስ ይሰራል ነው የተባለው።